ውድ የሸገር ታይምስ ተከታታዮች የጥምቀትን በዓል በማሳበብ የጻፍኩትን ውሃና ግዜር የሚለውን ጽሑፌን ስለመደም ዮሐን ተአምራዊ ተፈጥሮ ለመናገር እንደምመለስ ቃል ገብቼ በነበረው መሰረት ባለቀኔው ባጼ ቴዎድሮስ የምናብ አንደበት ውስጥ ቃል የምነት ዳነው ያለውን አክብሬ እነሆ ተመለስኩ። ውሃ መሰረታዊ የፊዚክስንም ሆነ የኬሚስትሪን ህግ አይጠብቅም። ለምሳሌ ሌሎች ቁሶች ሙቀት ሲነካቸው heat cause expansion በሚለው የፊዚክስ ህግ መሰረት ሞለኪውሎቻቸው ይስፋፋሉ። ውሃ ግን በተቃራኒው ሙቀት ሲነካው ይኮማትራል ወይም ኮንትራክት ያደርጋል። በቅዝቃዜ ጊዜ ደግሞ ይስፋፋል። ከቅዝቃዜ ነጥብ በታች ወይም below freezing point ሌሎች ቁሶች መጠናቸው ወይም density ሲቀንስ የውሃ ግን ይጨምራል። above freezing point ሲሆን መጠኑ ወይም density ይጨምራል። ከቅዝቃዜ ነጥብ በላይ ወይም above freezing point ሲሆን ደግሞ ይቀንሳል። ውሃ ብቻ የመሬት ስበትንና ከባባይ ግፊትን ጥሶ በረጃጅም ዛፎች ቅርፊት ውስጥ እያቆራረጠ ሽቅብ እስከ ጫፍ ይወጣል። ውሃ ብቻ ሲፈልግ ፈሳሽ፣ ሲያሻው ጠጠርና ጋዝ በመሆን በተለያየ ቅርጽ ይገኛል። ውሃ ከሌሎች ፈሳሾች በበለጠ ወደ ውስጡ የሚገቡትን ጠጣር ነገሮች በፍጥነት ያማሟል። ሌላም ውሃ ለምን የተለየ ሆነ የሚለውን ጥያቄ መመለስ የሚችለው ራሱ ውሃ ብቻ ይመስላል። ጠያቂው ሳይንስ እንኳን መልሱን አልደረሰበትምና የዚህን ቆቅልሽ ፍቺ ሳይገኝ ተመራማሪዎችን በጥፍር ያቆመው ሌላ ክስተት በደቡብ ምስራቅ እስያ ውስጥ ተከሰተ። ጊዜው እንደ አውሮፓውያን አቆጣጠር በ1995 ዓመተ ምህረት ነበር። በአንድ ወታደራዊ ቅጥር ውስጥ ጅምላ ጨራሽ ሆነ አዲስ የጦር መሳሪያ ለመፈብረክ የተሰባሰቡ ከፍተኛ ተመራማሪዎች ሚስጥራዊ ስብሰባ ይዘዋል። ስለ መሳሪያው ባህሪና የመግደል ብቃት ሞቅ ያለ ውይይት አደርጋሉ። ድንገት ሁሉም ክፉኛ ታመሙና በፍጥነት ወደ ሆስፒታል ተወሰዱ። ምርመራ ሲደረግላቸው በከፍተኛ የምግብ መመረዝ እንደተጠቁ ተረጋገጠ። የበሽታውን መንስኤ ለማጣራት ሲሞከር ተመራማሪዎቹ አንድ ላይ የተጠቀሙት ነገር ቢኖር በስብሰባ ክፍል ውስጥ የቀረበላቸው የታሸገ ውሃ ብቻ እንደነበር ተረጋገጠ። የሕክምና ባለሙያዎች ውሃውን ወስደው ሲመረምሩት ምንም አይነት ለሰውነት ጎጂ ሆነ መርዛማ ነገር አልተገኘበትም። የውሃው ኬሚካላዊ ጥንካሬ chemical composition እንደማንኛውም ውሃ የሁለት እጅ ሃይድሮጅንና አንድ እጅ ኦክስጅን ውህድ ወይም H2O ነበር። በነገሩ ግራ የተጋቡት የሕክምና ባለሙያዎች የሕክምና ሪፖርቱን ሲጽፉ እንዲህ ተነበበ። Poisoned by an ordinary water. በተራው ውሃ አማካኝነት የመጣ መመረዝ። ይህ ሁኔታ ለ20 ዓመታት ያህል ለሳይንስ እንቆቅልሽ ሆኖ ቆይቶ በመጨረሻ ስለ ውሃ ተፈጥሯዊ ባህሪ አዲስና አስደንጋጭ መላምት ይዞ ተመለሰ። ውሃ የማስተዋስ ችሎታ አለው ወይም water has a memory የሚል ነገሩ እንዲህ ነው። ማንኛውም ወደ ውሃ የቀረበ ውጫዊ ወይም አካባቢያዊ አካል በውሃው ላይ የራሱን ማስተዋሻ ያትማል። ይህ ማለት በመኖሪያ ቤታችን ውስጥ መብራት ስናበራና ስናጠፋ፣ ቴሌቪዥን፣ ሙዚቃ ስንከፍትና ስንዘጋ፣ በአእምሯችን ስናስብም ሆነ ቃላት አውጥተን ስንናገር፣ በቤታችን ያለው የውሃ ሞለኪውል አወቃቀር ኬሚካል ስትራክቸር ይህን ሁኔታ ተከታትሎ ይለዋወጣል ማለት ነው። ውሃ ልክ እንደ ኮምፒውተር ሁሉ መረጃዎችን በውሃ ሞለኪውሎች አማካኝነት ተቀብሎ የመመዝገብ ችሎታ ስላለው የተፈጠረውን ነገር መዝግቦ ይዛል። የውሃ ሞለኪውሎች የማስተዋስ ችሎታ እንደ አማርኛ ሆያት ወይም እንደ እንግሊዘኛ አልፋቤት በዝሩ የተደረደረ ሲሆን ማንኛውም ውጫዊ አካል እነዚህ ፊደላት ተጠቅሞ በውሃ ላይ ቃላት መመስረት ወይም አረፍተ ነገር መጻፍ ይችላል ማለት ነው። የግኝት ለዘመናት ስለ ውሃ ሲታመን የቆየውን እውነታ ማለትም ለውሃ ተፈጥሯዊ ጠባይና ጤናማነት ወሳኙ የውሃው ኬሚካላዊ ጥንካሬ ወይም ኬሚካል ኮምፖዚሽን ወይም የሁለት እጅ ሃይድሮጅንና የአንድ እጅ ኦክስጅን ውህድ H2O መሆኑ የነበረ ሲሆን፣ በዚህ ጥናት የተረጋገጠው ደግሞ ዋናው ነገር የውሃ ሞለኪውሎች አወቃቀር ወይንም ኬሚካል ስትራክቸር መሆኑን ነው። ቀለል ባለ አገላለጽ እነዛ ጅምላ ጨራሽ ሆነ የጦር መሳሪያ ለመፈብረክ በሚስጥር ሰብስቦ የነበሩ ተመራማሪዎች በውሃ አማካኝነት ሊመረዙ የቻሉት ምንም እንኳን የቀረበላቸው ውሃ ኬሚካላዊ ጥንክር እንደማንኛውም መደበኛ ውሃ ወይም H2O ቢሆንም በሚስጥራዊ የምርምር ክፍላቸው ውስጥ ፊታቸው በቀረበው ውሃ ፊት ስለመርዝና ስለሞት እያሰቡና እያወሩ ቆይተው እኩይ ቃላቶቻቸውና ሐሳቦቻቸው በውሃው ላይ ታተመው ውሃው ቃላትና ሐሳባቸውን ተከትሎ ወይም ሰምቶ የሞለኪውሎቹን ኬሚካላዊ መዋቅር በመቀየር ወደ መርዝነት መቀየር በመቻሉ ነበር። ተመራማሪዎቹ ነገራቸውን የበለጠ ለማብራራት አንድ ክስተት ይጠቅሳሉ። በ1981 ከሊቨርፑል ወደ ሳን ፍራንሲስኮ ጉዞን በማድረግ ላይ ነበረች ሎራ የተሰኘች ግዙፍ መርከብ ለሶስት ቀናት ያህል በሰላም ስትጓዝ ቆይታ ድንገት በተነሳ እሳት ከባህር ላይ እንዳለች ወደ አመድነት ስትቀየር የመርከቢቱን ካፒቴን ጨምሮ ሌሎች በርካታ ሰራተኞች በነፍስ አድን ጀልባዎች አማካኝነት ማምለጥ ቻሉ። ከእሳትና ከመስመጥ የተረፉ እንጂ ከውሃ ጥም ስቃይ ግን ማምለጥ አልተቻላቸውም። ጨዋማውን የባህር ውሃ የጠጡ ነገር በፍጥነት እንደሚገላቸው ያውቃሉ።
ሶስት ድፍን ሳምንታት በባህር ላይ ተጉዘው ደረቅ መሬት ላይ በሰላም ሲደርሱ ይህን ያህል ቀናት ያለ ውሃ እንዴት መኖር እንደቻሉ ለተጠየቁት ጥያቄ የመርከቧ ካፒቴን እንዲህ ሲል ተናገረ። ሁላችንም በውሃ ጥም መዳከም ስንጀምር ጀልባችን የተንሳፈፈችበትን ጨዋማ የባህር ውሃ ቁልቁል እያየው ሰላምና መረጋጋት በሞላው መንፈስ በልቤ ደጋግሜ እንዲህ አልኩ፣ ይህ ውሃ ንጹህና አዲስ ክሊን ኤንድ ፍሬሽ ዋተር ውሃ ነው። ቀጥዬም ጀልባዋ ላይ ለተሳፈሩት ጓደኞቼ ስለ ባህር ውሃ እንዲህ እንዲሉና እንዲያስቡ ነገርኳቸው። ከዛም ምንም ሳልጠራጠር አጎንብሼ የባህሩን ውሃ በመዳፌ ሞላውና ጠጣሁት። ንጹህና አዲስ ነበር አለ። ይህን ጉዳይ ኒውዮርክ ታይምስ ጋዜጣ 3 weeks out of water በሚል ርዕስ በፊት ለፊት ገጹ ይዞት ወጣ። አሁን ተመራማሪዎች ይህን አስገራሚ የውሃ ጠባይ ተፈጥሮ ለማረጋገጥ የተለያዩ የቤተ ሙከራ ምርምሮችን ማድረግና ከላይ እንደተጠቀሱት ያሉ ታሪካዊ ክስተቶችን ተመልሰው ማጥናት ጀምረዋል። በአንድ የምርምር ላብራቶሪ ተመራማሪዎች በጽዋ የተሞላ ውሃ ሰዎች ፊት አቀረቡና ሰዎቹ በተቻላቸው መጠን ውሃው ፊት እንደ ፍቅር፣ ሰላም፣ ይቅርታና ምስጋና ያሉ መልካም ሐሳቦችን ብቻ በልባቸው ያሰቡ ጠየቁ። በተመሳሳይ ሌላ በጽዋ የተሞላ ውሃ አቀረበና እነዚሁ ሰዎች ከቀድሞ የተቃረኑ እንደ ጥላቻ፣ ቅናት፣ ንዴትና ሽንፈት የመሳሰሉ ክፉ ሐሳቦችን በውሃው ፊት እንዲያስቡ አደረጉ። በመቀጠል ሁለቱን የውሃ ጽዋዎች ላብራቶሪ በመውሰድ የውሃ ናሙናዎችን ሲያዩ ፍጹም ልዩነት ነበራቸው። መልካም ሐሳብ ሲታሰብበት የነበረው ውሃ ክፉ ሐሳብ ሲታሰብበት ከነበረው ውሃ ጋር ሲነጻጸር ፈጽሞ የተረጋጋና የኃይል መጠኑም ከፍተኛ ነበር። ይህን እውነታ ከላብራቶሪ እንውጣና በአንድ ክስተት እናጉላው። በመካከለኛው ጃፓን በቢዋ ሐይቅ ዙሪያ ይኖሩ የነበሩ ነዋሪዎች ሐይቁ ላይ በቅሎ በነበረው አልጋ የተነሳ ሐይቁ በተፈጠረው መጥፎ ሽታ መማረራቸውን ለዘመናት ያቀርቡ ነበር። በ1999 በመቶዎች የሚቆጠሩ ሰዎች በሐይቁ ዙሪያ በመሰባሰብ ስለ ዓለም ሰላም ጸሎት አደረጉ። ይህ በሆነ በወር ውስጥ አንድም ሰው ስለ ሐይቁ መጥፎ ሽታ ቅሬታ አላቀረበም። ወይም የኛዎቹ የኢሬቻና የከተራ በዓላት በውሃ አካሎቻችን ጤና ላይ ያላቸውን አዎንታዊ አስተዋጽኦ ማን ያጠናልን ይሆን? ከዚህ የምንረዳው ነገር ይሉናል ተመራማሪዎቹ፣ እያንዳንዳችን ውሃ ፊት ይዘን የምንቀርበው ውስጣዊ ሐሳብና ስሜት ውሃን ጥሩ ወይም መጥፎ ውሃ ማድረግ ከመቻሉም በላይ በተለይ ፍቅርና ምስጋና የውሃን ተፈጥሯዊነት ከመጠበቅ በበለጠ የኃይሉን መጠን ይጨምረዋል። የሁሉ ነገር መነሻ ሐሳብ ነው። በልባችን የሚመላለሱ ሐሳቦችን በራሳችን ሕይወት እንዲሁም በዙሪያችን ባሉ ነገሮች ላይ ሁሉ ተጽዕኖ ያሳድራሉ። መጥፎም ይሁን ጥሩ ነገር ቀድሞ በሐሳባችን ሳይኖር በእጃችን ያለ ምንም ነገር የለም። አስ ዊዝን ሶ ዊዛውት እንዲሉ የሰው ልጅ ሐሳብና ሌሎች ውጫዊ ድርጊቶች በውሃ ላይ ስለሚፈጥረው ተጽዕኖ ጥርጥር ላለው ሰው የጃፓናዊውን የውሃ ተመራማሪ የኤሞቶ ማሳኪን ሥራ ማንሳቱ እጅግ አስፈላጊ ነው። ኤሞቶ ከ25 ዓመታት በላይ ውሃ ላይ የተመራመረ ሲሆን ውሃ ለተለያዩ እንደ ቃላት፣ ሙዚቃና ስዕልና የመሳሰሉ ውጫዊ ነገሮች ሲጋለጥ የሚያመጣውን የሞለኪሎች አወቃቀር ለውጥ የውሃ ቅንጦቶችን አቀዝቅዞ በፎቶግራፍ በማየት ወይም documented molecular changes in water by freezing droplets of water and then examining them under a dark field microscope with photographic capabilities አስደናቂውንና ground breaking research የሚል ማቆላመጫ የተሰጠውን የምርምር ሥራ እንደሚከተለው ማከናወን ቻለ። ቃላት ኢሞቶ 3 ጠርሙሶችን በውሃ ከሞላቸው በኋላ ሩዝ ዘፈዘፈባቸው። በየቀኑ ለአንድ ወር ያለማቋረጥ እየተመላለሰ ለመጀመሪያው ጠርሙስ በጃፓን ጨዋነት ከወገቡ ተጎንብሶ አመሰግናለሁ ታንኪዩ ይለዋል። ሁለተኛውን ጠርሙስ ደግሞ ደደብ ወይም ዩ ኢዲየት ብሎ ይሰድበዋል። ሶስተኛውን ጠርሙስ ደግሞ ክፉም ሳይናገረው ፈጽሞ ንቆ ይተዋል ወይም ኢግኖር ያደርገዋል። ከወር በኋላ የሚመሰገን ውሃ ውስጥ ተዘብዝፎ የቆየው ሩዝ በደንብ ተብላልቶና ውብ መዓዛ አምጥቶ ሲገኝ በሚሰደበው ውሃ የተዘፈዘፈው ሩዝ ጠቁሮና ገምቶ ነበር። የተናቀ ውሃ ውስጥ ተዘብዝፎ የነበረው ሩዝ በበኩሉ ፈጽሞ መሻገትና መበስበስ ጀምሮ ተገኘ። እዚህ ጋር ልብ በሉልኝ፣ ስንወለድ እስከ 90% የሚሆነው የሰውነት ክፍላችን ውሃ ነው። እየጎለመስን ስንመጣ ወደ 70% ይደርስና በመጨረሻዎቹ የእድሜ ጊዜያችን 50% ይደርሳል። 85% የሚሆነው የአእምሯችን ክፍልም ውሃ ነው። በግርድፉ እኛ ውሃ ነን ማለት ነው። እናማ ስለ ራሳችሁ ለራሳችሁ ስታወሩም ሆነ ስለ ሌላ ሰው ስታወሩ ቃላት ምረጡ። ቃላት ኃይል አላቸው። ዓለም በቃል ነው የተፈጠረው። በቃል ሰውን ማነሳሳትም ሆነ ቅስሙን መስበር ይቻላል። በቃል ሰውን መፈወስ ወይም መግደል ይቻላል።
በቃል ሞትን ወይም ህይወትን መርገምትን ወይም በረከትን መጥራት ይቻላልና ኢሞቶ ሲናገር በተለይ ልጆቻችሁን ስታናግሩ ስለምትጠቀሙት ቃላት ተጠንቀቁ። እንደ ሁለተኛው ሩስ ጠቁረው ለናንተም ለማህበረሰቡ መጥፎ እንዳይሆኑ ልጆችን ፈጽሞ ሰነፍ የሞተ ደደብ እና በበሳሰሉ አሉታዊ ቃላት አትጥሯቸው። ደግሞ እንደ ሶስተኛው ሩዝም ችላት በሏቸው። በመረሳት ስሜት መደበት ውስጥ ገብተው ይደነዘዛሉ ይላል። ተመራማሪዎች የጸሎት የመፈወስ ኃይል በውሃችን ላይ የሚፈጠር የቃላት ኃይል መሆኑን ይናገራሉ። ጨምረውም በመመገብ ወቅት የሚደረግ ጸሎት ሳይንሳዊ ጥቅም እንዳለው ሲያረጋግጡ ምግቡ አብዛኛው ክፍሉ ከውሃ የተሰራ መሆኑን በማስተዋወስ ምግብ ከመመገባችን በፊት ስንጸልይ የምንናገረው የምስጋና ቃል ምግባችን ጤነኛና ጣፋጭ ያደርገዋል ይላሉ። የኛ እናቶችና አባቶች ይህን ቀድመው ተረድተው ይሆን ምግብ እየተበላ አይወራም የሚሉን? ይህን ተረድተው ይሆን በመልካም ቃላት የተባረከውን ጸበል የኑሮ ጣጣ የሚያንጫጫውን ጎጆ ውስጥ እንዳናስገባ የሚከለክሉን? ለዚህ ሆን እናቴ እቤት ያዘጋጀችው ምግብ ቤተ ክርስቲያን ግቢ ሂዶ ስበላው የሚጣፍጠኝ ወይም የሰንበቴ ምግብ ሱስ ይሆነብኝ? ሙዚቃ። ተአምረኛ ውሃ የሙዚቃ አቀማሪው የባህ ጆን ሰባስቲያን ባህ፣ የክላሲካል ሙዚቃ ንጉሱ የሞዛርት ወልፍጋንግስ ቴዎፍለስ ሞዛርት እና የምትሃተኛው ፒያኒስት የቬትሆቨን ሊድዊግ ቫን ቤትሆቨን ለስላሳ ሙዚቃዎች ተከፈቱና ሰማ። እንዲሁም ጆሮ ጠልዝ የሆኑ የሮክ ስልት ያላቸው ሙዚቃዎቹም ተከፈቱለትና ሰማ። ከሁለቱም የውሃ ቅንጣቶች ተወስደው በውሃ ተመራማሪው ኢሞቶ ላብራቶሪው ሲታይ ለስላሳ ሙዚቃ የሰማ ውሃ አስደናቂ ኃይልና ብርሃን የነበረው ሲሆን፣ ጠንካራ ሮክ የሰማ ውሃ ደግሞ በተቃራኒው ጨልሟል። ለዚህ አይመስላችሁም? አንዳንድ ዘፈኖች በሙዚቃቸው ንዴትና ጭንቀት ፈጥረው ጩህ ጩህ፣ በረር በረህ፣ ጥፋ ጥፋ ሲያሰኙንና ዘፈኑ በያዘው ግጥም አማካኝነት በሚነገሩ ቃላቶች ድብርትና ሐዘን ለቀው ሲያኮራምቱን፣ ሌሎች ዘፈኖች ደግሞ መንፈሳችንን አለሳልሰው እረፍትና ፎይታ የሚለግሱን? ተመራማሪዎች መለስ ብለው ሲያዩ በአንድም የክላሲካል ኮንሰርት ላይ ረብሻና ብጥብጥ ተነስቶ እንደማያውቅ አረጋግጠዋል። እናንተ የእግር ኳስ ፌዴሬሽን ሰዎች አጥር ከማጠር በተጨማሪ በየካምቦሎጆ የሚከፈቱና ደጋፊው የሚዘምራቸውን ዘፈኖች ብታጠኑ እኮ ብጥብጡን መቀነስ ትችሉ ይሆናል። በእርግዝና ወቅት የሚሰማ ለስላሳ ሙዚቃ የጽንሱን እድገት ያፋጥናል፣ የልብ ምቱንም ያሻሽላል። ለስላሳ ሙዚቃ የተክሎችን እድገትንም ያፋጥናል። ሃይማኖታዊ ዝማሪዎች ቅዳሴና አዛን ምእመኑን የመፈወስና መንፈስ የማረጋጋት ኃይል አላቸው። ጎበዝ፣ የምንሰማውን ዓለማዊ ዘፈንም ሆነ መንፈሳዊ መዝሙር በመምረጥ ገንዘባችንን ብቻ ሳይሆን ውሃችንንም ከብክነትና ከብክለት እንከላከል። የታዋቂ ሰዎች ስም። እንደተለመደው ውሃ ቀርቦ ሰዎች የታዋቂ ሰዎችን ስም በፊቱ እንዲጠሩ ተደረገ። አንዳንዶች ማዘር ቴሬዛና ማህተመ ጋንዲን የመሳሰሉ በጎ ሰዎችን ሲጠሩ፣ ሌሎች ደግሞ የነ ሂትለርን ስም ጠሩ። ተአምረኛ ውሃ በበጎ ሰዎች ስም መጠራት ምክንያት ሲፈግና በኃይል ሲሞላ፣ በክፎቹ ሰዎች ስም ምክንያት ደግሞ ፈጽሞ አኩርፎ ተገኘ። ልብ በሉ፣ ውሃው ሂትለርና ማዘር ቴሬዛን በአካልም በታሪክም አያውቃቸውም። ግና ሰዎቹ እነዚህ ስሞች ሲጠሩ የሚኖራቸው የውስጥ ስሜት ግን ተጋብቶበት ይቀያየራል። በአምላክ ስም፣ በመላእክት ስም፣ በቅዱሳን ስም እንዲሁም በደግና በበጎ አድራጊዎች ስም ውሃችንን ማከምም ሆነ ራሳችንን ማከም እንችላለን ማለት ነው። እንደው የኛን አገር መሪዎች ስም እየጠራችሁ ውሃው ምን እንደሚመስል ለማየት አልጓጓችሁ? ገበያውን የሞሉት የታሸጉ ውሃዎች መጠሪያ ስምስ አላሳሰባችሁ? አሁን አሁን በየማስታወቂያው እየሰማን ያለው ፍቅርና መልካም የተሰኘ ውሃን መጠሪያ ያደረጉት ሰዎች እውነት ይህን የውሃ ስያሜን ኃይልና እውነት አውቀውት ነው ወይስ በአጋጣሚ የሚለው ጥያቄ የሚመላለስብኝም ቢሆን፣ የስሙን ኃያልነትና ከላይ በተገለጸው ጥናት መሰረት ሳይንሱን የሚያውቀው ሁሉ ምርጫው የሚያደርጋቸው ውሃ ለመሆናቸው ጥርጥር የለውም። ማስታወቂያ ሰራው ይሆን እንዴ? ስዕል ፒክቸር። ተአምረኛ ውሃ ስዕል እንደሚለይና የስዕሉም አይነት ውሃው ላይ ተጽዕኖ ማሳደር እንደሚችል ኢሞቶ አረጋግጧል። ውሃ የዶልፊን የዝሆንና የልብ ቅርጽ የመሳሰሉ ስዕሎችን ይወዳል። እነዚህ ስዕሎች ከውሃው ዕቃ ላይ ሲለጠፉ ወይም በአቅራቢያው ሲኖሩ የውሃው ተፈጥሯዊ ኃይል ከመጨመሩ ሌላ የውሃ ሞለኪሎች የስዕሉን ቅርጽ ኮርጀው ተገኝተዋል። የቤት ሥራ፣ እባካችሁ የውሃ ጆግና ብርጭቆቻችሁ ላይ ያሉትን ስዕላት አንድ ያስተውሉ። ልጆች ትምህርት ቤት ይዘው የሚሄዱት የውሃ ኮዳ ላይ ያለውን ስዕልስ አጢነዋል? ውሃ አምራቾች ማሸጊያው ላይ ስለምትለጥፉት ፎቶና ስዕል እባካችሁ ትኩረት ስጡ። ለዚህ ሆን እንዴ ሃይማኖታዊ ስዕላቶችን የሚጠቀሙት? ድሮ ውሃ የምንጠጣበት ባለአበባው ብርጭቆን አልፈቀኝ። የቧንቧ ውሃ። እስቲ በየቤታችን ስለሚደርሰው የቧንቧ ውሃ ደግሞ ተመራማሪዎች የደረሱበትን ድምዳሜ ልንገራችሁ።
የቧንቧ ውሃ አቤታችን ከመረሱ በፊት በተዘረጋ ቱቦ ውስጥ ረጅም ኪሎ ሜትሮችን ይጓዛል። እነዚህ ቱቦዎች ደግሞ ቅጥያና ጥምዝምዝነት ስለሚበዛቸው ውሃው በጉዞ አያሌ ጊዜ የተገጫጨ ይጠማዘዛል። ከዚህ በፊት ደግሞ በኬሚካል የታገዘ ጠንካራ የማጣራት ሂደቶችን እንዲያልፍ ይደረጋል። ተመራማሪዎቹ እንደሚሉት እነዚህ ሂደቶች የውሃ ሞለኪውሎች እንዲስተባበሩና ውሃው ተፈጥሯዊ ማንነቱን እንዲያጣ ያስገድዱታል። በቀላል አገላለጽ የቧንቧ ውሃ አቤታችን ሲደርስ ፍጹም ሞቶ ሲሆን፣ አቤት ካለ እንስሳ ወይም ሰው ተጨማሪ ኃይልን ይወስዳል። ተመራማሪዎቹ ይህን መላምት ለማረጋገጥ የተጠማ ውሻ መጡና በሁለት ጥቃ ውሃ ቀርተው አቀረቡለት። አንዱ የቧንቧ ሲሆን፣ አንዱ ደግሞ ከተፈጥሮ ምንጭ የተቀዳ ውሃ ነበር። ውሻው የተፈጥሮን ኃይል በአፍንጫው የማሽተት ችሎታው ተጠቅሞ ሁለቱንም ውሃ ካሸተተ በኋላ ሕይወት ያለውን ከተፈጥሮ ምንጭ የተቀዳውን ውሃ መርጦ ላፈው። እኛም እነ መቻልን ጠርተን የተፈጥሮ ውሃ ብለን ማስታወቂያ ከሚለፈልፉ እሽግ ውሃዎች አንዱን ይዘን ከቧንቧ ውሃችን ጎን ቀርተን መቻልን ባስመረጥነውና ጉዳችን በታየ። እና ምን እናድርግ? እናማ እላችኋለሁ፣ ሆን ብለን በማወቅ እንደ ፍቅርና ምስጋና የመሳሰሉ ቃላቶችን በውሃ መጠጫና ማስቀመጫ ዕቃዎቻችን ላይ እንዲሁም ቤታችንና ሥራ ቦታችን የሚገኙ ቧንቧዎች ላይ እንለጥፍ። ውሃ እወድሃለሁና አመሰግንሃለሁ በሚል ቃላት አክብረን እንጠጣው። የዕለት ሐሳባችን ፍቅርና ምስጋና በማድረግ ለዓለም ውሃ ጤንነትን እናሳልፍ። እኛ ሁላችን አንድ ነን። እኛን ከመላው ዓለም ጋር አንድ እንድንሆን የሚያገናኘን አንድ ነገር ደግሞ ውሃ ነው። ይህን ውሃ በመልካም ሐሳባችን የውስጣችንንና የዓለምን ሰላም መመለስ እንችላለን። አንስታይን እግዚአብሔር እንዴት እንደሚያስብ ባውቅ፣ በተለይም የፈጠራቸውን ነገሮች እንዴት እንደፈጠራቸው ብረዳ ደስ ይለኛል አለ። እኔም አሸናፊ አበራ ደስ ይለኛል። ነገር ግን እኔ እዚህ ምድር ላይ ያለሁት ይህን ድንቅ የዓለም ፍጥረት ለማወቅ ብቻ ሳይሆን በነፍሴ ተረድቼ ለማመስገንም ጭምር መሆኑን አምናለሁ። እንግዲህ ውሃችሁን በፍቅርና በምስጋና አክማችሁ ታከሙ።